Hi guys, እንዴት ናችሁ? ደህና ናችሁ ሆይ? ዛሬ ደግሞ አዲስ ቪዲዮ ይዤላችሁ ቀርቤያለሁኝ። ዛሬ ደግሞ ይዤላችሁ የመጣሁትኝ የሊሊ ስልክን አንቦክሲንግ ቪዲዮ ነው። ሊሊ ስልክን የማታውቋቸው ከሆነ they have በጣም ቆንጆ የሆነ high quality የማልበሪ silk ፕሮዳክቶችን እና ልብሶችን ይሸጣሉ። ይህንንም ፕሮዳክት ጊፍት አድርገውኝ ለእናንተ ከእናንተ ጋር ሼር ለማድረግ ነው ይሄንን ቪዲዮ የሰራሁትኝ። እንደምታዩት በጣም ቆንጆ ኳሊቲ ፕሮዳክት አላቸው። የፀጉር ማሰራዎች፣ የፀጉር ሻሾችም እንዲሁም የተለያዩ የታፖች፣ ሸሚዞች በጣም በቆንጆ ስታይል እና በጣም በተመጣጣኝ ዋጋ ለኳሊቲያቸው ኦልሞስት luxurious brand ከሆኑ ጋራ የሚወዳደር ሸሚዞችን ይሰራሉ and ይሄንን ሸሚዝ ነው እኔ ደግሞ የመረጥኩትኝ። ከዚህ በፊትም ኢንስታግራም ላይ አይታችሁት የምታውቁ ከሆነ እንዴት ስታይል እንዳደረኩትኝ የተወሰኑ ቪዲዮዎች ለጥፌያለሁኝ። ግን ለዩቲዩብ ደግሞ ይሄው ምን አይነት ኳሊቲ እንደሆነ ሼር ላደርግላችሁና ደግሞ አንድ ሁለት ስታይል ደግሞ በዚህ ሸሚዝ እንዴት እንደማደርግ ላሳያችሁ ነው። ይህን ቪዲዮ ይዤላችሁ የቀረብኩትኝ የመጀመሪያ ቪዲዮአችን የሚሆነው እስከነቢ ለኦፊስ ወይንም ለስራ ለፕሮፌሽናል የሚሆን አለባበስ አሳያችኋለሁ። ይሄንንም ደግሞ በጣም ድሬሲ ሳይሆን ካዡዋል በሆነ በጂንስ ሃይ ዌስትድ ቀሚስ ስታይል አደርገዋለሁኝ። እንደምታዩት ቆንጆ ዲቴል አለው። ለዚህ ከለር የመረጥኩትኝ ዲቴል ደግሞ በጎልድ ወይንም በወርቃማ ብረቶች የተሰራ ቁልፉም እንዲሁም ደግሞ አንገቱ ላይ ደግሞ የሚገባ ሰንሰለት አለው። በጣም ያምራል። እሱን እንዴት ስታይል እንደማደርግ እንግዲህ አብረን እንከታተል። እንደምታዩት ይሄንን ሸሚዝ እንግዲህ በሲምፕል በሆነ ጠቆር ባለ የጂንስ ቀሚስ ነው ስታይል ያደረኩትኝ። ይሄንን ለኦፊስ ለሚቲንግ ወይንም ለተለያዩ ደግሞ ጉዳዮች መጠቀም ትችላላችሁ። እንዲሁም ለዝነጣ ለስራ ካልሆነ ፕሮባብሊ የሸሚዙን ቁልፍ ከላይ ያለውን ከፈት በማድረግ ትንሽ ካዡዋል እንዲሆን አስመስለዋለሁኝ። ግን ይሄ ጥሩ የስራ የሚቲንግ ልብስ ይሆናል ብዬ አስባለሁኝ። በጣምም ድሬሲ አይደለም። ፔር ያደረኩት ደግሞ ከጥቁር ሳንደል ሂል ጋር ነው። እንደምታዩት በደንብ ይሄዳል። it looks very beautiful። ከዚህ በኋላ ደግሞ ቀለል አድርገን ይሄንን ሸሚዝ ደግሞ ስታይል ስናደርገው እንዳልኳችሁ ከላይ ያለውን ብረት በመፍታት በማውለቅና ሸሚዙ ከላይ የተቆለፈውን በመፍታት ቀለል ለማድረግ ከጂንስ ሱሪ ጋራ አዋህጄ ለብሰዋለሁ ማለት ነው። ታዩታላችሁ እንዴት ቀለል እንደሚል አንገቱ ላይ ያለውን ቁልፍ ስንፈታ እንዲሁም ደግሞ ይሄንን ሰንሰለቱን ስናወልቀው እንደምታዩት ደግሞ ቀለል ያለ ቆንጆ ሸሚዝ ይሆናል ማለት ነው። ይሄ ደግሞ ጓደኞቻችን ጋር ለመክሰስ ወይ ለሻይ ለቡና ለመገናኘት ስንፈልግ ወይንም ደግሞ ከስራ ወተን ደግሞ እንዲሁ ቀለል ያለ ቀጠሮ ነገር ካለችን ቀሚሷን አውልቀን በሱሪ በጂንስ እንደዚህ መዘነጥ እንችላለን ብዬ አስባለሁኝ። ጫማውን መቀየር ትችላላችሁ። I just kept it very simple በጥቁር strappy sandals ሂል ነው ያደረኩት። እንደምታዩት ጁለሪያችሁንም መቀየር ትችላላችሁ። I just kept it very similar to የሸሚዙን ላይ ያሉትን ቁልፎችን ተመሳሳይ የሆነ በጎልድ ጁለሪ ነው ስታይል ያደረኩትኝ። I hope ይሄንን ቪዲዮ ትወዱታላችሁ። እንዲሁም ቼክ አውት ታረጓታላችሁ። ከስር ሊንክ ለጥፍላችኋለሁ የሊሊ ስልክን የተለያዩ ፕሮዳክቶች የፀጉር ሻሽ የፀጉር ጌጦች እንዲሁም ደግሞ የተለያዩ ቆንጆ ከለር ያላቸው ሸሚዞችን ለስራም ለየቀኑም የምንዘንጥባቸውን በጣም ቆንጆ ኳሊቲ የሆኑ ሸሚዞችን ይሰራሉ። ቼክ አውት አድርጓቸው። ከስር ሊንክ አደርግላችኋለሁ። I hope you like this video። በሚቀጥለው ቪዲዮ እስከምንገናኝ ድረስ አብረን እንዘንጥ።